በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ ሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ ምስጢረ ሥጋዌ የሚል ነው። የአስረኛውን ቀን ትምህርታችንን እግዚአብሔርን አጋዥ አድርገን እንጀምራለን። ወደ ትምህርቱ ከመግባታችን በፊት ምስጢርን የሚገልጥ እግዚአብሔር ነው። ምስጢርን የሚገልጥ አምላክ ደግሞ ዛሬም በዙፋኑ አለ። ምስጢርን የሚገልጥ አምላክ ለሚለምኑት ጥበብን አትርፎ የሚሰጥ ነው። ስለዚህ ወደዚህ አምላክ እንጸልያለን። አቤቱ አምላካችን ሆይ እናመሰግንሃለን። በዙፋንህ ስላለህ እናከብርሃለን። መንግስትህ ጽኑ ስለሆነ ወጥተን እንገባለን። መንግስትህ ጽኑ ስለሆነ አልመን እናሳካለን። መንግስትህ ጽኑ ስለሆነ ተስፋ እናደርጋለን። ጌታ ሆይ ተመስገን። የኖርንበትን ዘመን የካስክልን፣ የምንኖርበትን ዘመን ያበራህልን፣ የሚቀጥለው ዘመናችንን በተስፋ የጎበኝህልን የመኖር አምሮታችን እግዚአብሔር ሆይ እናመሰግንሃለን። ያለነው ስላለህ ነው። ጌታ ሆይ እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ ህልውና ህይወት ሰጥቶናልና ጥበቃህም አውጥቶ አስገብቶናልና ታላቁ ስምህ ይባረክ። እንደ ቸርነትህ እናውቅህ ዘንድ አይናችንን እንድታበራልን እንገዛልህ ዘንድ ደንዳናነታችንን እንድታሸንፍልን ጌታ ሆይ እንከተልህ ዘንድ ደግሞ የምናኔ ህይወትን እንድትሰጠን እንለምንሃለን። ጌታ ሆይ ራስህን ዛሬም ግለጽልን። ሰውን ስለ መውደድ የተከፈለውን ዋጋ ያንን የፍቅር ኪዳን እናስብ እናሰላስል ዘንድ አግዘን። ጊዜው ሰዓቱ ሁሉ በመንፈስ ቅዱስ በረከት ይባረክ። ቃልህን ለመስማት እንበቃ ዘንድ ከበደላችን ከኃጢአታችን ሁሉ በክቡር ደምህ እጠበን። ጌታ ሆይ ተመስገን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ክብር ለእግዚአብሔር ይሁን። ርዕሳችን ምስጢረ ሥጋዌ የሚል ነው። ሰው የመሆን ምስጢር ማለት ነው። ሊቃውንቶቻችን ይህንን በጥልቀት መርምረው እግዚአብሔር ዓለምን ከፈጠረበት ጥበቡ፣ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣል ብለዋል። በእርግጥም የክርስቶስ ሰው የመሆኑ ምስጢር አእምሮ ተመራምሮ የሚደርስበት አይደለም። ለዚህ ነው በእምነት የምንቀበለው። አእምሮ የሚችለውን ነገር እምነት አያስፈልገውም። ከአእምሮ በላይ የሆነውን ነገር የምንቀበልበት መሳሪያችን፣ ማረፊያችን እምነት ነው። እግዚአብሔር የምንለው በሙሉነት ያወቅ ነው ሳይሆን በሙሉነት ያወቀን እግዚአብሔር ነው። እኛ በእርሱ ዘንድ ታውቀን አልቀናል። እሱ ግን በእኛ ዘንድ ገና ለመታወቅ የሚኖር ነው። መላእክት ማመስገን ከጀመሩ ጊዜ አንስቶ ለቅጽበት አላረፉም። ግን የውለታው ምስጋና ዛሬም አልተከፈለም። ገና ለዘላለም ወደ ላይኛው ቤት እንሄዳለን። ዘላለም እግዚአብሔር አዲስ እንደሆነብን ይጠባል። እግዚአብሔር የማይለመድ አምላክ ነው። እግዚአብሔር አውቄ ፈጸምኩት የማይባል አምላክ ነው። ዕለቱን አዲስ የሚያደርግልን የእሱ አዲስነት ነው። በክርስቶስ ሰው የመሆን ምስጢር ውስጥ የሰው ውድቀት ይታያል።
የሰው ድቀት ምን ያህል ከባድ መሆኑን የምናውቀው የተከፈለውን ዋጋ ስናገናዝብ ነው። የተከፈለው ዋጋ የአምላክ ልጅ የሰው ልጅ ሆኗል። የተከፈለው ዋጋ ከዙፋን ወደ በረት ወርዷል። የተከፈለው ዋጋ ፈራጁ በጲላጦስ አደባባይ ተፈርዶበታል። የተከፈለው ዋጋ የሕይወት ራስ በመስቀል ላይ ሞቷል። ስለዚህ የሰው ውድቀት ምን ያህል ከፍ ያለ መሆኑን የሚያሳየን የተከፈለው ዋጋ ነው። በዚህ የሰው ውድቀት ላይ እግዚአብሔር በአንድ ጊዜ ፈራጅ በአንድ ጊዜም መሐሪ ቢሆንም ፈራጅነቱም ታይቷል፣ መሐሪነቱም ታይቷል። እግዚአብሔር ይመስገን። የክርስቶስ ሰው የመሆኑ ዓላማ ፍርዱን ለእኔ ምሕረቱን ለእናንተ ለማለት ነው። መንግስታት እስረኞቻቸውን በምሕረት ይለቃሉ። ጌታ እንደዚሁ በምሕረት አይለቅም። ፍትሃዊ ጠባዩን አርክቶ ነው በምሕረት የሚለቀው። የፍትህ ጠባዩን ካረካ እኛ ፍትሁን መሸከም አንችልም። ስለዚህ ፍትሁን ራሱ ላይ አከናወነና እኛን በምሕረት ለቀቀን። አዳምን በገነት ውስጥ ስናየው እግዚአብሔር ያከበረው ሰው ነበረ። አዳም በገነት ውስጥ ያማረውን ፍሬ እየገመጠ እንዲኖር የተፈጠረ ፍጡር አይደለም። ለላቀ ዓላማ ለእግዚአብሔር የክብር መንጸባረቂያነት የተፈጠረ ፍጡር ነው። እንስሳትንና የምድር አራዊትን ሁሉ እግዚአብሔር ወደ አዳም እያመጣ ስም እንዲያወጣላቸው ያዘው ነበረ። ሰው ስም የሚያወጣው የራሱ ለሆነ ነገር ነው። አዳም በፍጥረቱ ላይ የበላይነት የእኔነት እንዲሰማው እግዚአብሔር ስም እንዲያወጣ አደረገው። ለፍጥረት ብቻ አይደለም፣ ለሔዋንም ስም እንዲያወጣ ሔዋንን ወደ እርሱ አመጣት። ስለዚህ አዳም በዚህ ፍጥረት ዓለም ላይ የበላይ እንጂ እንግዳ አይደለም። በዚህ ፍጥረት ዓለም ላይ አዳም ክቡር እንጂ የተናቀ አይደለም። ይህንን ሁሉ ክብሩን ምን አሳጣው ብንል ውድቀት አሳጣው። የክርስቶስ ሰው መሆን ግን መለሰው። ጌታችን ኢየሱስ ክርስቶስ የተዋሃደው ሥጋ ንጹሕ ሥጋ ነው። የአዳም ኃጢአት የሌለበትን ንጹሕ ሥጋ ነው የተዋሃደው። ያ ንጹሕ ሥጋ እግዚአብሔር የፈጠረው የመጀመሪያው ሰው ማንነት ነው። በክርስቶስ ተዋህዶ ውስጥ፣ በክርስቶስ ሥጋ መልበስ ውስጥ እግዚአብሔር የፈጠረውን ያንን ንጹሕ ሥጋ እናያለን። ያ ንጹሕነት፣ ያ እኔነት ያልገባበት የእግዚአብሔር እቅድ የሆነው ሰውነት በኃጢአት ተበላሽቶ በምሳሌ እንኳ ቢያስረዱን የማይገባን ሆኗል። በክርስቶስ ሰው መሆን ግን ከኃጢአት ንጹሕ የሆነ ሥጋን ጌታ በመዋሃዱ ያ ሥጋ እግዚአብሔር አስቀድሞ ሲፈጥረው የነበረው አይነት ሥጋ ነው፣ ንጹሕ ነው። ስለዚህ የክርስቶስ ሰው መሆን ወደ መጀመሪያው ክብራችን እንድናስብ ያደርገናል። አዳም በበደል ከወደቀ በኋላ እግዚአብሔር ደጋግሞ የተናገረው ነገር አለ። ከእኔ ይልቅ የሚስትህን ቃል ሰምተሃል የሚል ነገር። ሞትህን ወደ ዓለም ያስገባው መስማት ነው። መስማት እንደምንንቀው አይደለም።
መስማት ሰውን ከገነት ያስወጣ ጉዳይ ነው። መስማት እባብን ብቻ አይደለም፣ መስማት ከእግዚአብሔር ይልቅ ሔዋንንም መስማት። አዳም እግዚአብሔርን ሲሰማ ኖረ፣ በሰላም ነው የኖረው። እባብን ሰማ፣ ኋላ ደግሞ ሚስቱን ሰማ። እግዚአብሔር ከነገረን ተቃራኒ የሆነውን መስማት ለሞት ያበቃል። መስማት አሁንም የምንድነው በመስማት ነው። እምነት ከምን ስለሆነ? ከመስማት ስለሆነ። በመስማት ነው ያመናችሁት። ልትንሸራተቱ የምትችሉት በመስማት ነው። ለዚህ ነው ጌታ ምን እንድትሰሙ ተጠበቁ የሚለው። ስለዚህ የምንሰማው ነገር ክርስትናችንን የሚያንጽ መሆን አለበት። የምንሰማው ነገር አገልግሎታችንን የሚያበረታ መሆን አለበት። የምንሰማው ነገር አንድነታችንን የሚያጠነክር መሆን አለበት። መስማትን ከናቅን ፍርዱን መናቅ አንችልም። መስማትን ከናቅን ፍርዱን መናቅ አንችልም። ስለዚህ ሞት ወደ ዓለም የገባው በመስማት ነው። ምን እንደምንሰማ በጣም መጠንቀቅ አለብን። በእግዚአብሔር ቤት ውስጥ ምን እንደምንሰማ መጠንቀቅ አለብን። ሁልጊዜ ልንሰማ የሚገባው የፍቅርን ድምፅ ነው። ሁልጊዜ ልንሰማ የሚገባው የህብረትን ድምፅ ነው። ሁልጊዜ ልንሰማ የሚገባው የእግዚአብሔርን መንግስት የሚያቀጣጥል ድምፅ ብቻ ነው። ከዛ ውጭ ያለ ድምፅ የወዳጅ ድምፅም ቢሆን ሞት አለበት። አዳምን የገደለው የእባብ ድምፅ ብቻ አይደለም፣ የሔዋንም ድምፅ ነው። ይሄ ብቻ አይደለም። ወንጌልን ስናነብ ስለተፈረደበት ስለ አንድ ፍጡር ይነግረናል። ያ ፍጡር የምን ገዢ ነው ይለናል። የምን ገዢ ነው የሚለን? የምድር ገዢ። በጌታችን በኢየሱስ ክርስቶስ መምጣት የምድር ገዢ ተፈርዶበታል። ሰይጣን እንዴት የምድር ገዢ ሆነ? አዳም የምድር ገዢ ነበረ። አዳም ህጋዊ የምድር አስተዳዳሪ ነበረ። አዳም ወይም መሪው በወደቀ ጊዜ ከነ ሰራዊቱ የማን ባሪያ ሆነ? የሰይጣን ባሪያ ሆነ። ስለዚህ ምድር ከዚያን ጊዜ ጀምሮ ገዢዋ ማን ሆነ? ሰይጣን ሆነ። ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ በሰማይና በምድር ስልጣን ተሰጠኝ አለ። ግዛት ተመለሰ። እግዚአብሔር ይመስገን። ስለዚህ የምድሪቱ አስተዳዳሪ ማን ነው? ኢየሱስ ክርስቶስ ነው። እርሱ በሰማይና በምድር ስልጣን ተሰጠኝ ብሏል። በሰው ውድቀት ላይ እግዚአብሔር ያሳየው ቸርነት ምንድን ነው? እሱን አሁን ማየት የምንጀምረው የመጀመሪያው ፍለጋ ነው። አዳም ወዴት ነህ? የመጀመሪያው የንስሐ ጥሪ ነው። አዳም ወዴት ነህ? ምን ማለት ነው? ኃጢአት የሚለው ትርጉም የመጣው ከዚህ ቃል ነው። ኃጢአት ማለት መንገድን መሳት ማለት ነው። ዓላማን መሳት ማለት ነው። ምክንያቱም እግዚአብሔር ወዴት ነህ አለው። ከእውነትና ከሕይወት ሐዲድ ስተሃል፣ ወዴት ነህ? አዳም ምርጫውን እንዲመዝን የቀረበለት ጥያቄ ነው። እስከዚህ ቀን ድረስ አዳም እግዚአብሔር ሁሉን ቻይ፣ እግዚአብሔር ፈጣሪ፣ እግዚአብሔር ኃያል፣ እግዚአብሔር እረኛ፣ እግዚአብሔር መጋቢ መሆኑን ያውቅ ነበረ። በዚህ ቀን ግን አዲስ እውቀት ተጨመረለት። ለወደቀ ሰው የሚሆን ቸርነት እግዚአብሔር እንዳለው አወቀ። ለወደቀ ሰው የሚሆን ቸርነት እንዳለው አወቀ።
ለወደቀ ሰው የሚሆን ፍቅር እንዳለው አወቀ። እግዚአብሔር አዳም ያለበት ድረስ ነው የሄደው። አዳም ከዚህ በፊት እግዚአብሔርን ድምጽ ሲሰማ ነበር ፍስሐ የሚያደርገው። አሁን ግን ያ ድምጽ አሸበረው። ለምን? ኃጢአት ስለ እግዚአብሔር የተሳሳተ መልክ ስለሰጠው ነው። ኃጢአት መውደቅ ብቻ አይደለም፣ የኛ መልክ መበላሸት ብቻ አይደለም፣ እግዚአብሔርን በክፉ መልክ እንድናየው ያደርገናል። እኔን ይቅር አይለኝም፣ እኔን አይምረኝም፣ እኔን አይቀበለኝም እንድንል ያደርገናል። ወዴት ነህ አለው። አዳም ከውድቀቱ ተምሮ ወደ ጌታ መምጣት አይችልም። ኃጢአተኛ ካለበት ሁኔታ ወጥቶ እግዚአብሔርን ማግኘት አይችልም። ስለዚህ እግዚአብሔር ኃጢአተኛው ያለበት ድረስ ይሄዳል። ያለንበት ድረስ በረት መጣ። ኑሯችን እንደዛ የቆሸሸ ነበር። ያለንበት ድረስ መስቀል ላይ መጣ። የተፈረደብን ነበርን። ያለንበት ድረስ መቃብር ውስጥ መጣ። ሙታን ነበርን። ያለንበት ድረስ ሲኦል መጣ። ከዲያብሎስ ጋር እርስ ተካፍለን ነበረ። ካለበት ሊወስደን ካለንበት መምጣት ግድ ነው። ወገኖቼ ለአንድ ባለጠጋ 99 ሀብት እያለው 99 በጎች እያሉት አንዱን ቢያጣ 99ን እየጠበቀ መኖር ለእርሱ ምንድን ነው? ትርፍ ነው። እግዚአብሔር ግን በባለጠጋ ሂሳብ አልመጣ፣ በአባትነት ሂሳብ መጣ፣ በፍቅር ሂሳብ መጣ። ወላጆች በጣም የሚወዱት በጣም የሚያስቡት ለባለጌ ልጃቸው ነው። ለምን? ከእነርሱ ውጭ የሚወደው ማንም ስለሌለ። እግዚአብሔር ኃጢአተኞችን የሚወደው ከእሱ ውጭ የሚቀበላቸው ስለሌለ ነው። እግዚአብሔር ይመስገን። አዎ እግዚአብሔር በፍለጋው ውስጥ ፍቅሩን ገለጠ። ይሄ ብቻ አይደለም። በሰው ውድቀት ላይ ሁለተኛው በዘፍጥረት 3:15 ላይ የምናገኘው የመጀመሪያው ወንጌል ተብሎ የሚጠራው የተስፋ ቃል ተሰማ። የእግዚአብሔር ፍርድ በገነት ውስጥ መጣ። በገነት ውስጥ መጣ። መጀመሪያ እባቡ፣ ቀጥሎ ሔዋን፣ ቀጥሎ ደግሞ አዳም ፍርድ ሰሙ። እባቡ እየተረገመ ሳለ አንድ የተስፋ ቃል ተሰማ። በአንተና በሴቲቱ መካከል በዘርህና በዘሯን መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። የመጀመሪያው ወንጌል ተብሎ ይጠራል ይህ ቃል። ለምንድን ነው ይሄ ድምፅ ያስተጋባው? ሰይጣን አዳምና ሔዋንን በመጣሉ ፈጽሞ ደስ እንዳይለው ደስታውን አቋረጠው። አዳምና ሔዋንም በመበደላቸው ፈጽመው እንዳያዝኑ እግዚአብሔር ቀቢጸ ተስፋቸውን አቋረጠው። እግዚአብሔር ይመስገን። ልብ አድርጉ፣ በዚህ ሰዓት አዳምና ሔዋን ፍርድ መስማት ነው የሚገባቸው። ፍርድ በሚሰሙበት ሰዓት መዳናቸውን ሰሙ። ጸጋ ማለት የማይገባ ደግነት ማለት ነው። ፍርድ በምንሰማበት ሰዓት መዳንን ከሰማን እርሱ ጸጋ ይባላል። የሚገባንን ማግኘት ጸጋ አይደለም፣ የማይገባንን ማግኘት ነው ጸጋ። ለምን? ጸጋ በሰጪው ደግነት ላይ እንጂ በተቀባዩ ማንነት ላይ አይመሰረትም።
በሰው ድቀት ላይ አሁንም እግዚአብሔር ያሳየው ቸርነት ምንድን ነው? የቁርበት ልብስ ነው። በዘፍጥረት 3:21 ላይ የምናነበው ነው። አዳምና ሔዋን የቅጠል ልብስ ሰፍተው ነበረ። ለዚህ አድራጎታቸው እግዚአብሔር ያሳየውን ራሄ የቁርበት ልብስ አደረገላቸው፣ አለበሳቸው። ልብ አድርጉ፣ የቅጠል ልብስ አይሸፍንም፣ የቁርበት ልብስ ግን ይሸፍናል። ለምን ስንል የቁርበት ልብስ የመስዋዕት ውጤት ነው። ቁርበት የሚገኘው አንድ በግ ከተሰዋ በኋላ ነው። እግዚአብሔር አዳምና ሔዋንን ለማልበስ በገነት ውስጥ አንድ በግ ሰዋ። በዛ ቁርበት አለበሳቸው። ኢየሱስ ክርስቶስ ለእኛም የጽድቅ ልብሳችን ለመሆን በቀራንዮ ላይ ተሰዋ። ከሱ መስዋዕትነት በኋላ ነው እኛ የጽድቅ ሸማ የደረብ ነው። እግዚአብሔር ይመስገን። የቁርበት ልብስ ዘላቂ ነው። የክርስቶስም ጽድቅ ዘለዓለማዊ ነው። ይህ ብቻ አይደለም። በሰው ውድቀት ላይ እግዚአብሔር ያሳየው ቸርነት ምንድን ነው ስንል የሕይወት ዛፍን መከልከሉ ነው። አዳም ከገነት መውጣቱ ፍርድ ነው። አዳም ከገነት መውጣቱ ምሕረት ነው። ምንድን ነው ምሕረቱ? ከዚህ በኋላ አዳም ባህሪው ወድቋል። ሰብእናው በኃጢአት ተበላሽቷል። እጁን ዘርግቶ የሕይወትን ዛፍ ቢቀጥፍ ቢበላ ለዘላለም ኃጢአተኛ ሆኖ ይቀራል። ምክንያቱም የሕይወት ዛፍ ባህሪው ያለንን ማንነት ለዘላለም ጠብቆ ማቆየት ነው። የሕይወት ዛፍ ባህሪው ያለንን ማንነት ለዘላለም ጠብቆ ማቆየት ነው። እግዚአብሔር የሰው ልጅ ኃጢአተኛ ሆኖ ይቀር ዘንድ አልፈለገም። ስለዚህ ሰውን ከየት አስወጣው? ከገነት አስወጣው። ከገነት መውጣት ምንድን ነው? ፍርድ ነው። ከገነት መውጣት ምሕረት ነው። እግዚአብሔር ይመስገን። አዎ፣ ለወደቀው የሰው ልጅ እግዚአብሔር ያሳያቸው ቸርነቶችን ያየ ነው። ታዲያ የጌታችን የመምጣቱ ዝግጅትስ ምንድን ነው? ምንድን ነው? ብሉይ ኪዳን ሕዝብን ለክርስቶስ መምጣት ያዘጋጀ ኪዳን ነው። ብሉይ ኪዳን ሕዝብን ለክርስቶስ መምጣት ያዘጋጀ ምንድን ነው? ኪዳን ነው። ዝግጅቱን በአምስት መንገድ ማየት እንችላለን። የመጀመሪያ በተስፋ ነው። በተስፋ ነው። ሁለተኛ በምሳሌ ነው። ሶስተኛ በሕግ፣ አራተኛ በትንቢት፣ አምስተኛ በሱባኤ። የመጀመሪያው በምንድን ነው? በተስፋ። ሁለተኛው በምሳሌ፣ ሶስተኛው በሕግ፣ አራተኛ በትንቢት፣ አምስተኛ በሱባኤ ነው። ብሉይ ኪዳን ገጽ በገጽ ብቻ ሳይሆን ቁጥር በቁጥር ስለ ክርስቶስ ይናገራል። ባጭር ቋንቋ ብሉይ ኪዳን የተስፋ ወንጌል ነው፣ ሐዲስ ኪዳን ደግሞ የፍጻሜ ወንጌል ነው። ብሉይ ኪዳን የተስፋ ወንጌል ነው፣ ሐዲስ ኪዳን ደግሞ የፍጻሜ ወንጌል ነው። ብሉይ ኪዳን የተስፋ ወንጌል ስለሆነ ነው ከኃጢአት ሊያድን የማይችል የእንስሳት መስዋዕት ጊዜያዊ ምሕረት ያሰጥ የነበረው። ዘለቄታዊ የሆነ ምሕረት ባያመጣም ጊዜያዊ ምሕረት አምጥቷል። ጊዜያዊ የእግዚአብሔር የቁጣው ማብረጃ ሆኗል። ለምን? የጌታችን የኢየሱስ ክርስቶስ የአማናዊ መስዋዕትነቱ ምሳሌ ስለሆነ።
በዮሐንስ ወንጌል በምዕራፍ 5 ቁጥር 46 ላይ ሙሴንስ ብታምኑት እኔን ባመናችሁ ነበር እርሱ ስለ እኔ ጽፏልና ሙሴ ስለ ክርስቶስ ብዙ ነው የጻፈው በዘዳግም 18 ላይ እንደምናነበው ሙሴ እንደኔ ያለ ነቢይ ከወንድሞቻችሁ መካከለ ያስነሳላችኋል ብሏል እርሱንም ስሙት እንደኔ ያለ ነቢይ ለጊዜው ማንንም ይመለከተው ኢያሱን ነው ፍጻሜው ግን ክርስቶስን ነው ኢየሱስ ክርስቶስና ሙሴ የሚመሳሰል ነገር አላቸው ሙሴ የተወለደው ፈርዖን ህፃናትን በሚፈጅበት ዘመን ነው ጌታ የተወለደው ሄሮድስ ህፃናትን በሚፈጅበት ዘመን ነው ሙሴ ፈርዖንን ፈርቶ ሸሽቷል ጌታም ሄሮድስን ፈርቶ ወደ ግብጽ ወርዷል ብዙም የሚመሳሰል ነገር አለ ሙሴ የብሉይ ኪዳን መካከለኛ ነው ኢየሱስ ክርስቶስ ደግሞ የሐዲስ ኪዳን መካከለኛ ነው ሙሴ መቃብሩ እስካሁን አልታወቀም የጌታ መቃብርም ባዶ ነው በብዙ ነገር ሙሴና ክርስቶስ ይመሳሰላሉ ሙሴ ወደምታልፈው ርስት ህዝቡን መራ ክርስቶስ ግን ወደማያልፈው ርስት መራ እግዚአብሔር ይመስገን ሙሴ ከበረከት ዳርቻ ላይ አንቀላፋ ኢየሱስ ክርስቶስ ግን ርስቱን አከፋፈለ የርስቱም የበላይ ሆነ ለዚህ ነው በአባቴ ቤት ብዙ መኖሪያ አለ ያለው ምን ማለት ነው ርስቱን አካፍላችኋለሁ ማለት ነው ስለዚህ ሙሴ ስለ ክርስቶስ ብዙ ተናግሯል በሉቃስ 24 ቁጥር 25 ጀምሮ እንደምናነበው እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው ይላል ስለዚህ ብሉይ ኪዳን ክርስቶስን ከክብሩ እስከ መከራው ይተርከዋል ማለት ነው ከመከራው እስከ ክብሩ ከመስቀል እስከ ዙፋን ድረስ ይተርከዋል በሙሴና በነቢያት ስለማን ተነግሯል ስለ ክርስቶስ ተነግሯል አይሁዳውያን ኢየሱስ ክርስቶስን ካልተቀበሉ የሚፈረድባቸው በአዲስ ኪዳን አይደለም በራሱ በብሉይ ኪዳን ነው ለምን ስንል ብሉይ ኪዳን ስለ ክርስቶስ ከመስቀሉ እስከ ትንሣኤው ተናግሯል አይሁዳውያን ኢየሱስ ክርስቶስን ካልተቀበሉ የብሉይ ኪዳን አማኞች መሆንም አይችሉም ምክንያቱም ብሉይ ኪዳን ያስተዋወቀው ስለ ክርስቶስ ነው በክርስቶስ ካላመንን አዲሱ ኪዳን ብቻ አይደለም የቆየውም ኪዳን ይከዳናል በርሱ ካላመንን የማይከዳን ነገር የለም ተፈጥሮ ይከዳናል እኔነት ይከዳናል ምድር ይከዳናል እውነት ይከዳናል ብሉይ ኪዳን ይከዳናል አዲሱ ኪዳን ይከዳናል ስለዚህ ብሉይ ኪዳን ስለማን ይናገራል ስለ ክርስቶስ ይናገራል ለነኛ ለኤማውስ መንገደኞች ነው ማታስተውሉ ያለው መጻሕፍትን ማታስተውሉ እነኚህ ሰዎች ከተራ ኑሮ የተጠሩ እንጂ ከሊቃውንት ወንበር የተጠሩ አይደሉም ስለ መጻሕፍት ዕውቀት እንዴት ይወቅሳቸዋል ልብ አድርጉ ያቺ ሳምራዊት ሴት ክርስቶስ የሚባል መሲህ እንዲመጣ እናውቃለን እሱ ሲመጣ ሁሉን ይነግረናል ልብ አድርጉ ኢየሱስ ክርስቶስ የመምጣቱ ዜና
የመሸት አቤትም ርእስ ሆኖ ነበር። ይቺ ሴት ኑሮዋ ባካና ነበር፣ ሚዛንም ይደፋል ነበር። ግን በዛ በመሸት አቤቷ ስለ ክርስቶስ ሲነገር ታውቃለች። ልብ አድርጉ፣ ኢየሱስ ክርስቶስ የመላው ዓለም ናፍቆት ነው። የመላው ዓለም ናፍቆት ስለሆነ ነው በለዓም የአሕዛብ ነቢይ ስለ ክርስቶስ ትንቢት የተናገረው። የመላው ዓለም ናፍቆት ስለሆነ ነው እስራኤላውያን ያልሆኑ ሰብአ ሰገል ሊሰግዱለት የመጡት። ክርስቶስን የጠበቀው መላው ዓለም ነው። በብሉይ ኪዳን መጻሕፍት ብቻ አይደለም፣ በአሕዛብ አገሮች ንግርትም ክርስቶስ ይመጣል ተብሎ ይታወጅ ነበረ። በክርስቶስ ሞት ሁሉ ጊዜ አይሁዳውያን እንወቅሳለን አይደለ? በክርስቶስ ሞት ሁሉ ጊዜ አይሁዳውያን እንወቅሳለን። በክርስቶስ ሞት ሐናና ቀያፋ ብቻ አይደለም ያሉት፣ ሄሮድስና ጲላጦስም አሉ። እነኛ አይሁዳውያን አይደሉም። ስለዚህ በሞቱ መላው ዓለም ተባብሯል። እሱን ከመግደል ነፃ የምንወጣው ስናምንበት ብቻ ነው። አለበዛ ካላመንበት በእንቢታችን እንሰቅለዋለን። ዛሬ ክርስቶስ በአደባባይ ባይሰቀልም ባለማመን ግን በልባችን ሊሰቀል ይችላል። በሉቃስ 24 ቁጥር 44 ላይም እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜም መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። እግዚአብሔር ይመስገን። እግዚአብሔር መጻሕፍትን እናስተውል ዘንድ አእምሯችንን እንዲከፍትልን መጸለይ ያለብን። የእግዚአብሔር ሰው ስሜቴ ምን አለ አይልም። የእግዚአብሔር ሰው ነገሌ ምን አሉ አይልም። የእግዚአብሔር ሰው ዘመኑ ምን አለ አይልም። መጽሐፍ ምን ይላል ነው የሚለው። መጽሐፍ ካለ ይረታል። መጻሕፍትን እናስተውል ዘንድ አእምሯችንን እንዲከፍትልን መጸለይ አለብን። አንዳንድ ጊዜ የመጽሐፉ ፍቅር እንጂ የመጽሐፉ እውቀት የለንም። ጥሩ ነው ፍቅሩ፣ ቢያንስ ከትራስ ስር ከቅዠት ማባረሪያነት መጽሐፍ ቅዱስ ወጥቷል። ግን ዛሬም ጉያችን ውስጥ እንዳይኖር፣ ከትራስ ስር ወጥቶ እንደገና ጉያችን ስር ደግሞ እንዳያልቅ ያ መጽሐፍ ልናነበው ልንረዳው ይገባናል። ወገኖቼ እውቀት አያድንም፣ ልክ ነው። እውቀት አያድንም ብለን ስንናገር ግን አውቆ ቢሆን ጥሩ ነው። ሳያውቁ ብንለው አይሆንም፣ መልካም አይደለም። ስለዚህ ለምናደርገው ነገር ሁሉ መጽሐፋዊ መሆን አለብን። እግዚአብሔር ይርዳን። አለበዚያ ክርስትና ፉከራ ነው የሚሆነው፣ ቀረርቶ ነው የሚሆነው። ፉከራና ቀረርቶ ክርስቶስን አይገልጥም። እግዚአብሔር ይወድሃል ብትሉ ሰውን ጥሩ ነው፣ መልካም ነገር ነው። እግዚአብሔር ግን ፍላጎቱ በእናንተ ውስጥ ሆኖ ሰውየውን መውደድ ነው። ኢየሱስ ክርስቶስ ቃል አላከም፣ ሕይወትን የላከው። ውስጣችን ፍቅር የማይሰማው ከሆነ የፍቅርን ቃላት ብናዘገየው መልካም ነው። ጌታ እንደሚወደን ብዙ ቦታ አልተናገረም። እንደሚወደን ግን ተቸንክሮ አሳይቶናል። ከሺህ ቃላት በላይ አንድ ተግባር ይበልጣል። ኢየሱስ ክርስቶስ ማለት ተግባራዊ ፍቅር ማለት ነው። ተግባራዊ ፍቅር ማለት ነው። በእውነት ሁሉንም አካላችንን ጠላት ይጠቀምበታል። እስካሁን እቺ አፋችን ነች የጌታ። ሌላ ሁሉ የኛም አይደለም የጌታም አይደለም። ስለዚህ ወገኖች ክርስትናችንን ከአፍ አለፍ እናድርገው። በሁለተኛ ጢሞቴዎስ በምዕራፍ 3 ቁጥር 15 ላይም ከሕፃንነትም ጀምረ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ የተዘጋጀ ይሆን ዘንድ
የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት ለተግሳጽ ልብን ለማቅናት በጽድቅም ላለው ምክር ይጠቅማል። ልብ አድርጎ ጢሞቴዎስ በጢሞቴዎስ የልጅነት ዘመን የአዲስ ኪዳን መጽሐፍት አልተጻፉም። በጢሞቴዎስ የልጅነት ዘመን የነበሩት የብሉይ ኪዳን መጽሐፍት ናቸው። የብሉይ ኪዳን መጽሐፍት ደግሞ ኢየሱስ ክርስቶስን በማመን መዳን እንደሚገኝ የሚናገሩ ናቸው። ስለዚህ ብሉይ ኪዳን መዳን በማን መሆኑን ይናገራል? በኢየሱስ ክርስቶስ መሆኑን ይናገራል። እግዚአብሔር ይመስገን። ይሄ እንግዳ ትምህርት አይደለም። ይሄ ዘላለማዊ የእግዚአብሔር ሐሳብ ነው። ብሉይ ኪዳን ስለ ክርስቶስ የሚናገር ከሆነ ወደ ቅድሙ ዝርዝር ነው የምንገባው። የመጀመሪያው ምንድን ነው አለ? ተስፋ ነው። እግዚአብሔር የተስፋ አምላክ ነው። ተስፋ የእግዚአብሔር የዋዜማ ድግስ ነው። እግዚአብሔር ይመስገን። የዋዜማ ድግስ ከበላችሁ የበዓሉ ድግስ አይቀርም፣ በምክንያት አይቀርም። እግዚአብሔር የሰው ልጆችን ሁለት ጊዜ ማስደሰት ይፈልጋል። መጀመሪያ በተስፋ ቀጥሎ በፍጻሜው። እግዚአብሔር ይመስገን። ለባዘነ የሞት ፍርሃት ላለበት ተስፋ ያረጋጋል። ለዚህ ነው በቅዳሴያችን ላይ በነቢያት አረጋጋህን የሚለው። መረጋጋት መፈጸም አይደለም፣ መፈጸም አይደለም። መረጋጋት የጉዳዩ መከናወን አይደለም፣ ከጉዳዩ በፊት የባለቤቱ ማረፍ ነው። ጌታ በተስፋ ያረጋጋል። ካልተረጋጋን ፍጻሜውም አይጠቅመንም። ከተረጋጋን ግን ፍጻሜው ይጠቅመናል። ስለዚህ እግዚአብሔር በተስፋ ያረጋጋል። ክብር ለእግዚአብሔር ይሁን። ታዲያ ተስፋው ምንድን ነው? የመጀመሪያው የተስፋ ቃል ዘፍጥረት 3 15 ላይ የምናነበው ነው። እጀም የዘፍጥረትን 3 ምዕራፎች የዘፍጥረትን 3 የመግቢያ ምዕራፎች የመጽሐፍ ቅዱስ መግቢያ ብቻ እንዳይመስላችሁ፣ የህይወት መግቢያም ናቸው። የታሪክ መግቢያ ናቸው። የጽድቅ መግቢያ ናቸው። በዘፍጥረት መጽሐፍት ውስጥ ያሉትን 3 ምዕራፎች ገና እስከ ዕለተ ሞታችን የማንረዳው ብዙ ምስጢር እናገኝባቸዋለን። የመጀመሪያው ተስፋ የሴት ዘር ነው፣ ወይም የሴቲቱ ዘር ነው። የሴቲቱ ዘር ነው። በአንተና በሴቲቱ መካከል፣ በዘርህና በዘሯም መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ሴቲቱ ማናት? ሴቲቱ ብዙ ትርጓሜዎች ሊኖረው ይችላል። ለዚህ ትምህርታችን ግን ሴቲቱ በቀጥታ የሚመለከተው ድንግል ማርያምን ነው። ኢየሱስ ክርስቶስ የሴት ዘር ነው። በገላትያ 4:4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። ያቺ ሴት ማን ነች? ድንግል ማርያም ነች። ለምንድን ነው ሴት በሚል ቃል መግለጽ ያስፈለገው? ኢየሱስ ክርስቶስ ከአዳም ኃጢአት ጋር አለመወለዱን የምናውቀው የመጀመሪያው የሴት ዘር በመሆኑ ነው። ምክንያቱም የአዳም ኃጢአት ይሄድ የነበረው በወንድ ዘር በኩል ነበር።
ኢየሱስ ክርስቶስ እንበለ ዘርአ ብእሲ መወለዱ ያለ ወንድ ዘር መወለዱ ከአዳም ኃጢአት ጋር አለመወለዱን ያሳያል። እርሱ የሴት ዘር መሆኑ ምንድነው? አሁንስ በውስጡ ያለው ማብራሪያ ሞት የገባው በሴት በኩል ነው። ጥፋት የመጣው በሴት በኩል ነው። ኋላ ነው የተፈጠረችው፣ ግን ቀድማ ነው የሳተችው ሴት። ኋላ ነው የተፈጠረችው፣ ግን ቀድማ ነው የሳተችው። የሔዋንን ውድቀት ለመካስ ነው። ስለዚህ በሴት በኩል ሞት መጣ፣ ህይወት ደግሞ በማን በኩል መጣ? በሴት በኩል መጣ። የክርስቶስ ሰው መሆን ለሴት ዓለም ክብር ነው። እግዚአብሔር ይመስገን። አዳምም ተሳስቷል። እግዚአብሔር አዳምን ሳይወደውም ወይ? አዎ፣ የሁለቱንም ህሊና ለመካስ ጌታ የሴት ዘር ሆኖ በወንድ ጾታ መጣ። እግዚአብሔር ይመስገን። ሁለቱንም ለመካስ ያደረገው ነው። ከክርስቶስ በቀር የሴት ዘር የለም። የሴት ዘር የሚባል አንድ ብቻ ነው፣ እሱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሴት ዘር ነው። ኢየሱስ ክርስቶስ የሴት ልጅ ነው። ዛሬ የሴት ልጅ ማለት ውርደት ነው የሚመስለው አይደለም? ክርስቶስ የሴት ልጅ ነው። ክርስቶስ የሴት ዘር ነው። ልብ አድርጉ፣ የሴት ልጆች የሚባሉት አባታቸው ያላሳደጋቸው ናቸው። ኢየሱስ የሴት ዘር ሲባል ግን በምድር ላይ አባት የለው። ስለዚህ የሴት ልጅ የሴት ዘር መባልን ብንሰቀቅ እንኳ እኛን አይመለከተንም፣ ልናገኘውም አንችልም። አምላክ የሆነው ሰው የሆነው እሱ ክርስቶስ ይዞብናል። ኢየሱስ ክርስቶስ የሴት ዘር ነው። እግዚአብሔር ይመስገን። የሴት ዘር መሆኑ አሁንም ድንግልናዊ ልደቱን ያሳያል። ድንግልናዊ ልደቱን ያሳያል። ክርስቶስ በድንግልና መወለዱ የአምላክነቱ ማስረጃ ነው። ዘር ምክንያት ሳይሆነው መወለዱ የአምላክነቱ ማስረጃ ነው። በድንግል ማርያም ውስጥ የተከናወነው ነገር የእግዚአብሔር ሁሉን ቻይነት ነው። በእርሷ ላይ የተከናወነው ነገር የማይደገም ጸጋ ነው። ብንመኘው አናገኘውም፣ መመኘትም አንችልም፣ ምክንያቱም በአቅማችን ማለም ስላለብን። የማይደገም ጸጋ ነው። ከዚህ በኋላ ከዛ በፊትም የአምላክ እናት መባል ለማንም አይሰጥም፣ አልተሰጠምም። እግዚአብሔር ይመስገን። አዎ፣ እሱ በድንግልና ተወልዷል። በተዘጋ በኩልም መስራት ይችላል። በተዘጋ ማህፀን ተወልዷል። በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ብሏል። በተዘጋ መቃብር ውስጥ ሞትን አሸንፎ ተነስቷል። ዛሬም ድርግም ባሉ ሰዎች ሕይወት ውስጥ ችግራቸውን ለመናገር የቋንቋ አቅም በሌላቸው ሰው ሕይወት ውስጥም ጌታ ገብቶ ሰላም ለእናንተ ይሁን ማለት ይችላል። እግዚአብሔር ይመስገን። ችግራችንን መግለጽ የሚችል የሰላ ቃል ባይኖረንም ጌታ ችግራችንን ካፋችን ሳይሆን ከልባችን ነው የሚረዳው። እሱ በተዘጋ ልብ፣ እሱ በተዘጋ ቤት፣ እሱ በተዘጋ ኑሮ ውስጥ ገብቶ ሰላምን ማወጅ ይችላል። እግዚአብሔር ይመስገን። እንደ ቸገራችሁ ንገሩት እንጂ እንዴት እንደ ቸገራችሁ አታስረዱት። እሱ ያውቀዋል። እሱ የሚያውቀው በአንደበታችሁ የተናገራችሁትን አይደለም። አንደበታችሁ ለመግለጽ ቃላት ያጣበትን መቃተታችሁን
ከልባችሁ ላንብቦ ጸሎት ብሎ ይመልሰዋል። እግዚአብሔር ይመስገን። ለዚህ ነው አትፍሪን የተባለችው ድንግል ማርያም። ጌታ ያለ ምክንያትም ይሰራል። አትፍሪ፣ ያለ ወንድ ዘርም ይሰራል። ተፈጥሮ አይገድበውም። እኛን ለተፈጥሮ አስገዝቷል። ለኛ ሲሰራ ግን ከተፈጥሮ ውጭም ይሰራል። እግዚአብሔር ይመስገን። አዎ የሴቲቱ ዘር የመጀመሪያው ተስፋ ነው። ሁለተኛው ተስፋ በዘፍጥረት 9 ቁጥር 27 ላይ የምናገኘው ነው። ዘፍጥረት 9 ቁጥር 27 ላይ እግዚአብሔርም ያፌትን ያስፋ በሴምም ድንኳን ይደር ከነአን ለነርሱ ባሪያ ይሁን ይላል። ይሄን ቃል የተናገረው ማን ነው? ጻድቁ ኖህ ነው። ልብ አድርጉ፣ ኖህ 600 ዓመት በሙሉ በቅድስና የኖረ ሰው ነው። ኖህ ከ120 ዓመት በኋላ ይሄ የምትኖርበት አካባቢ ባህር ይሆናል። ስለዚህ መርከብ ስራ ተባለ። 120 ዘመን ለዛ ትውልድ የተሰጠ የንስሐ ዘመን ነው። ልብ አድርጉ፣ ያ ህዝብ 120 ዓመት ተሰጥቶት አልተመለሰም። የሚደንቅ ነው። ሌላ ደግሞ የሚደንቅ ነገር አለ። የዛሬ 120 ዓመት ይሄ የምኖርበት ስፍራ ባህር ይሆናል ብሎ መርከብ ማዘጋጀት እምነት ይጠይቃል። ማን ነው ከጅቡቲ ወደ 200 ኪሎ ሜትር ርቆ መርከብ የሚሰራ? ምንም ውሃ በሌለበት ስፍራ ላይ መርከብ ሰራ። 120 ዓመት ሙሉ መርከብ ሲሰራ ኖህ ምን እያደረክ ነው ሲሉት፣ እግዚአብሔር ተቆጥቷል፣ የንስሐ ዘመን ሰጥቶናል፣ ስለዚህ አንድ ቀን ይህ ስፍራ ባህር ይሆናል ሲላቸው ይሳለቁበት ነበር። ኖህ ዋጋ እየከፈለ የመሰከረ ሰው ነው። እግዚአብሔር ግን ፍጥረት ጨርሶ እንዳይደመሰስ ቅሪት አደረገው፣ እርሾ አደረገው፣ ማትረፊያ አደረገው። ከኖህ ጋር 8 ቤተሰብ ገባ። የጥፋት ውሃ ፍጥረትን ሁሉ ምን አለ? ደመሰሰ። ኖህ ከመርከብ ከወረደ በኋላ ወይን ተከለ፣ የወይን ጠጅ ጠመቀ። ከዚያ ጠጥቶ ምን አለ? ሰከረ። በዚህ ጊዜ ራቁቱን መመላለስ ጀመረ። ካም የተባለ ልጁ የአባቱን አፍረት ካየ በኋላ ተመልሶ መጥቶ ያፌትንና ሴምን ጠራቸው ሊያሳይ። እነርሱ ግን ሸማ ወስደው አባታቸውን ለማየት ተሰቀው ሸማ ጣሉለት። እርቃኑ ምን አደረጉት? ሸፈኑት። ኖህ ግን ከስካሩ በነቃ ጊዜ የተደረገበትን አወቀ። ስለዚህ ቡራኬና እርግማን አስተላለፈ። እግዚአብሔር ያፌትን ያስፋ በሴምም ድንኳን ይደር ከነአን ለነርሱ ምን ይሁን? ባሪያ ይሁን። የሚደንቅ ነው። ኖህ ለምን ሰከረ? ኖህ ለምን ሰከረ ብሎ ዮሐንስ አፈወርቅ ይጠይቃል። ለምን ሰከረ? የጻድቅ ነፍስ ለእንስሳ ሳይቀር ይራራል። ኖህ 600 ዓመት በሙሉ ያውቃቸው የነበሩ ጎረቤቶቹ፣ ዘመዶቹ፣ የቅርብ አጋሮቹ፣ በአይኑ የሚያያቸው ሁሉ የሚወዳቸው ጻድቅ ነውና የፍቅር ሰው ነው። እነሱ ሁሉ አልቀው 8 ቤተሰብ ሲተርፍ አዘነ። ሐዘኑን ለመርሳት ወይን ተከለና ጠጣ። ኖህ የሰከረው ለቅብጠት አይደለም ይላል ዮሐንስ አፈወርቅ። ግን የሚደንቀው ነገር 600 ዓመት በጽድቅ የኖረ ሰው አንድ ቀን ሲሳሳት ልጁ ሳቀበት። እግዚአብሔር ግን በኖህ አፍ እርግማኑንም በረከቱንም አጸናው። እግዚአብሔር ለመልካሙ ቀን ዋጋ ይሰጣል። ከነአን ባሪያ ይሁን ተብሏል።
ይህ ማለት ጥቁር ይሁን ማለት አይደለም። እርግማኑ መልክን የሚመለከት አይደለም። የከነአን ዘሮች አፍሪካ ላይ ብቻ አይደለም ያሉት፣ ወደ ሩቅ ምስራቅም አሉ። የኩሽ ዘሮች በአፍሪካም አሉ፣ እንደገና ደግሞ በምስራቅ ሀገሮችም አሉ። በአፍሪካ የምናየው የመልክ ጥቁረት የፀሐይ ጎረቤት ከመሆናችን የተነሳ በምድር ወገብ ላይ የምንኖር ህዝቦች ከመሆናችን የተነሳ የመጣብን ነው። እርግማኑ ግን ምን መሆን ነው? ባሪያ መሆን ነው። ልብ አድርጉ፣ የዓለምን ኃጢአት የሚሸፍነው ክርስቶስ ሊወለድበት የፈለገው ዘር የሸፋኙ የሴም ዘር ነው። ጌታ የሴም ዘር ነው። የአብርሃም ዘር የሴም ዘር ነው። እግዚአብሔር በሴም ድንኳን ይደር። አዎ በሴም ድንኳን አደረ። እግዚአብሔር ይመስገን። ስለዚህ እግዚአብሔር የልጁ የኢየሱስ ክርስቶስን መምጣት ከጥንት ጀምሮ እየመሰከረ ከጥንት ጀምሮ ተስፋ እየሰጠ እየባረከ አዘጋጅቷል። ግልጽ ነው የምናገረው። እግዚአብሔር ይመስገን። አሁንም ቀጥሎ የምናየው የእግዚአብሔር በግ ወይም የይስሐቅ ቤዛ የሚለውን ነው። ዘፍጥረት 22 ላይ የምናገኘው ነው። አብርሃም 100 ዓመት ጠብቆ ልጅ አገኘ። ልጅ አደረገው። ልጁ ድክ ሲል፣ ልጁ ደግሞ በቤት መውጣት መግባት ሲጀምር አብርሃም ልቡ ፍርሃት ይለው ጀመረ። አሁን እንደው ይሄ ልጅ ባይኖረን ይኖራለሁ? 100 ዓመት በማን ኖረ? ወገኖቼ እግዚአብሔርን እኮ የምንለውጠው ከቀን በኋላ በመጣ ልጅ ነው። ከቀን በኋላ በመጣ ልጅ ነው። ልጁ ጣዖት ሆነበት። እንኳን 100 ዓመት አዘገየበት። አያችሁ፣ እግዚአብሔር የሚያዘገየው እኮ ሁኔታችንን አይቶ ነው። እግዚአብሔር የሚያዘገየው እሱን እንዳንለውጥበት ነው። እግዚአብሔር የሚያዘገየው ጣዖታችንን ለመቀነስ ነው። ስለዚህ እግዚአብሔር አለው፣ የምትወደውን አንድ ልጅህን ሰዋልኝ። አብርሃምና እግዚአብሔር ተግባብተዋል። እግዚአብሔር እንደ አሕዛብ አማልክት የሰው መስዋዕት አይቀበልም። አብርሃም ገባው ልጁ ጣዖት እንደሆነበት። የምትወደውን አንድ ልጅህን ሰዋልኝ። አብርሃም በዚህ ሰዓት 2 ልጅ ነው ያለው፣ እስማኤልና ይስሐቅ። እግዚአብሔር ግን የሚቆጥረው የተስፋውን ዘር ነው። የአቋራጫችንን እግዚአብሔር አይቆጥረው። እንደ ተስፋ ቃሉ፣ እንደ ሐሳቡ፣ እንደ ምክሩ የሰጠንን ነው እግዚአብሔር የሚቆጥርልን። አንድ ልጅህን አለው እግዚአብሔር፣ የምትወደውን አንድ ልጅህን ሰዋልኝ። ይሄ ለኋለኛው ዘመን ትምህርት ነው። የምወደውን አንድ ልጄን እሰዋልሃለሁ ነው። እግዚአብሔር አንድ ልጁን የመስጠቱ ዋጋ ዓለም ሁሉ ላይ ይሰማው ይችላል። ወዳጁ አብርሃም ግን እንዲሰማው ፈለገ። የአንድ ልጅ ነገር ምን እንደሚያደርግ አብርሃም 3 ቀን ነው የተሰማው። በሶስተኛው ቀን ነው የሰዋው። በሶስተኛው ቀን መሰዊያ ላይ ያጋደመው። ጌታም 3 ቀን ሙሉ ልጁን መቃብር ላይ፣ እግዚአብሔር አብም አንድ ልጁን መቃብር ላይ 3 ቀን ችሏል። በየለቅሶ ቤት አይታችሁ ከሆነ ቁጭ ያለው አልቃሽ ብድግ የሚለው ወዳጁን ሲያይ ነው። ይኸው ተጎዳሁኝ ብሎ ያለቅሳል። እግዚአብሔርም ስሜቱን፣ ጉዳቱን፣ ህመሙን ለወዳጁ ለአብርሃም መግለጽ ፈለገ። እንዴት የሚደንቅ ነው! ልብ አድርጉ። በራእይ 13 ቁጥር 8 ላይ እንደምናነበው ከዓለም ፍጥረት ጀምሮ በታረደው በግ የህይወት መጽሐፍ ስሞቻቸው ያልተጻፉ ይሰግዱለታል ይላል። ኢየሱስ ክርስቶስ የተሰቀለው በማዕከላዊ ዘመን ነው፣ ግን ከዓለም ፍጥረት ጀምሮ በታረደው በግ የህይወት መጽሐፍ ኢየሱስ ክርስቶስ ከዓለም መፈጠር ጀምሮ በህሊና እግዚአብሔር የተሰዋ በግ ነው። ቀራኒው አፈጻጸም ነው። ልብ አድርጉ።
ኢየሱስ ክርስቶስ በህሊና እግዚአብሔር የተሰዋ በግ ባይሆን ኖሮ የሚያድነው ከመስቀሉ ወዲህ ያሉትን ብቻ ነበር። ከመስቀሉ ወደ ኋላ ተመልሶ ያዳነው ከዓለም ፍጥረት ጀምሮ የተሰዋ እግዚአብሔር በግ በመሆኑ ነው። እግዚአብሔር ይመስገን። አሜን። ታዲያ አብርሃም ልጁን አንጠልጥሎ እሳቱንም እንደገናም ደግሞ እንጨቱንም ይዞ ገሰገሰ። እግዚአብሔር ወዳለው ተራራ ወደ ሞሪያ ተራራ የሞሪያ ተራራ ቀራንዮ ነው። ልባድርጉ እግዚአብሔር ባሻገር ልጁን የሚሰዋበትን ስፍራ አይቶ በዛ ስፍራ ላይ ልጅን ሰዋልኛል። ልጁ ለመስዋዕት የሚያስፈልጉ ነገሮች አሉ። ዋናው ነገር የለም በጉ የለም። አባቴ በጉ የታላለው? አብርሃም ልጁን ለማረጋጋት የሚመስል ግን ትንቢት የሆነ ቃል ተናገረ። የመስዋዕቱን በግ ማን ያዘጋጃል? እግዚአብሔር ያዘጋጃል። ለዚህ ነው ዮሐንስ መጥምቅ ነው አበጉ ለእግዚአብሔር ዘያት ኃጢአት ዓለም ኖ ያለምን ኃጢአት የሚያስወግድ የእግዚአብሔር በግ። ምን ማለት ነው? የሰው በግ ሁሉ ኃጢአትን ሲያዳፍን ኖሯል። የእግዚአብሔር በግን ኃጢአትን ያስወግዳል። ነው አበጉ ለእግዚአብሔር ዘያት ኃጢአት ዓለም ይሄ እግዚአብሔር በግ እግዚአብሔር ያዘጋጀው መፍትሄ። ትንቢት ተናገረ። እግዚአብሔር ይመስገን። በዚህ ጊዜ አብርሃም ልጁን አጋደመ። ቢላዋን አንስቶ ሊባርከው ሲል ካንጀቱ ነው እየተግደረደረ አይደለም። ምክንያቱም አብርሃም በልቡ አምኗል። በሙት ሰውነቴ ልጅ የሰጠኝ ጌታ፣ በሙት ሰውነቴ ልጅ ሰጥቶ ያስደነቀኝ ጌታ አሁን ደግሞ ልጁን ከሞት አስነስቶ ሊያስደነቀኝ ነው። እኛ እስከ ህመም አናምነው። አብርሃም ከሞት ባሻገር አምኖታል። በዚህ ጊዜ ተዋለው እግዚአብሔር ከለከለው። አንድ ልጅ ለኔ አልከለከልክም አለ። ምን ማለት ነው? አንድ ልጅን አልከለከልህም ማለት ነው። አልከለከልህም። ዞር ብሎ የሚመለከት ቀንዶቹ በእጸ ሳቤቅ የተያዙ በግ በዱር ውስጥ አገኘ። በዱር ውስጥ ቀንዶቹ በእጸ ሳቤቅ የተያዘ አንድ በግ አገኘ። ልብ አድርጉ፣ በግ የቤት እንስሳ ነው፣ በዱር ውስጥ አይገኝም። በዱር ዓለም የተገኘው በግ ኢየሱስ ክርስቶስ። ቀንዶቹ በእጸ ሳቤቅ የተያዙ ቀንድ በግ በጣም ጠንካራ ነው። እጸ ሳቤቅ ሐረግ ሊይዙ አይችልም። ጌታ በሰው ፍቅር በሰው ሐረግ የተያዘ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ እንደዚህ የተባለ በትውልድ ሐረግ የተያዘ በግ እንዴት ይደንቃል። ያንን በግ በይስሐቅ ፈንታ ሰዋው። ፈንታ ማለት ቤዛ ማለት ነው። ያ ስፍራ ቀራንዮ ነው ብያችኋለሁ። ቃሉ ምን ይላል? እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይላል። እስከ ዛሬም ድረስ እስከ ዛሬ ድረስ ቀራንዮን እያየን ነው። እግዚአብሔር ይመስገን። ያንን ስፍራ አብርሃም ያህዌ ይርኤ ያለው እግዚአብሔር ያያል አለው። እውነትም እግዚአብሔር ያያል። የመቶ ዓመት ናፍቆትን አንድ ልጅን እግዚአብሔር ያያል። የዘመናት ናፍቆትን እግዚአብሔር ስላየ፣ የዘመናት የፍጥረት ጣርን እግዚአብሔር ስላየ ልጁን መስቀል ላይ ስናየው በእርግጥም እግዚአብሔር ያያል። እግዚአብሔር ይመስገን። አብርሃም ያቺ ቀን ጌታን ያየባት ቀን ነች። በምሳሌ ጌታን አየው። በዮሐንስ 8:56 ላይ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አይቷል አብርሃም። እንዴት የሚደንቅ ነገር ነው! እኛ ካልዳሰስን ነው የምንለው። በብዙ ነገሮች እምነት የለንም። በብዙ ነገሮች እምነት ስለሌለን ደግሞ ብዙ እርካታም የለንም ወገኖቼ፣ እርካታም የለንም። በዘርህ አሕዛብ ይባረካሉ አለው። በዘሮች አይደለም፣ በማን? በዘርህ። ልባር የሴቲቱ ዘር እንደገና ደግሞ የአብርሃም ዘር እሱ ክርስቶስ ነው። እሱ ክርስቶስ ነው። በገላትያ 3:8 ላይ
መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። ይህ ብቻ አይደለም፣ ዘርህን አለው እንደ ባህር አሸዋ እንደ ሰማይ ከዋክብት አበዛዋለሁ አለው። የባህር አሸዋ ከአብርሃም በስጋ የሚወለዱ ናቸው። የሰማይ ከዋክብት ክርስቲያኖች ናቸው። መላው ዓለም የአብርሃም የስጋ ልጅና የእምነት ልጅ ነው። እኛ የሰማይ ከዋክብት ነን። አገራችን በሰማይ ነው፣ በሰማይ ነው። እግዚአብሔር ይመስገን። አዎ እግዚአብሔር በብዙ አይነት በብዙ ጎዳና በብዙ ምሳሌ በብዙ ተስፋ የክርስቶስን መምጣት አውጇል። የሕዝብን ልቡና ለክርስቶስ መምጣት አሰናድቷል። ክብር ለእግዚአብሔር ይሁን። ሳምንት እንቀጥለዋለን። በኮሬብ የተገለጠውን አምላክ ይሄ ብቻ አይደለም፣ 10 ተአምራት ተደርጎ ነፃ ያልወጣ ሕዝብ፣ አንድ በግ ሲሰዋ ግን ነፃ መውጣቱ መዳን የተአምራት ጉዳይ ሳይሆን መዳን የመስዋዕትነት ጉዳይ ነው። መዳን በተአምራት ቢሆን ኖሮ ጌታ በዙፋኑ ተአምር አድርጎ ያድነን ነበር። ዋጋ የሚያስከፍል ነው። ይህም በፋሲካው በግ እናያለን። ይሄ ብቻ አይደለም፣ ይከተላቸው የነበረው ያ አለት ነው የሚለው አይደለ? አለት ትክል ነው። የሚከተል አለት ክርስቶስ ሚደንቅ ነው። ይህንን እያየን ወደ ብሉይ ኪዳን ትንቢቶች ነው የምንገባው። ክብር ለእግዚአብሔር ይሁን። አቤቱ አምላካችን ሆይ እናመሰግናለን። የቸርነት ንጉሥ ባህሪ ድንቅ የሆነ አምላካችን በሰማይና በምድር ለአንተ ክብር ይሁን። ስላስተማርከን ነገር እናመሰግናለን። ስለ በጎ እውቀትህና የጥበብ ሁሉ መፍለቂያ ስለሆንክ ጌታ ሆይ ተመስገን። መጻሕፍትን እናስተውል ዘንድ አእምሯችንን ክፈትልን። እውነተኛውን እውነት እናውቅ ዘንድ እባክህ እርዳን። እግዚአብሔር የዘላለም አምላክ ሆይ እንደ ቸርነትህ በብርሃንህ እንሄድ ዘንድ ያንተን ሐሳብና ጥልቅ የሆነውን ደግሞ የቃልህን ምስጢር እንድንረዳ እባክህ አግዘን። እግዚአብሔር የዘላለም አምላክ ሆይ እንደ ቸርነትህ እንደ ምሕረትህ ታላቅነት ዛሬም ደግሞ ከማይጎለው ማዕድ ባሪያዎችን ስላሰብከን በሰማይ በምድር ምስጋና ለስም ይሁን። ከሰማነው ቃልህ የተነሳ ሰው ከመሆንህ ምስጢርም የተነሳ ምድራችን የተባረከች ሕዝባችን የተቀደሰ ይሁንልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።